በቃ ራሳችሁን አስተካክሉ። በእውነት ሴት ልጅ ክብር ናት፣ እናት ናት። እንደምሰነበታችሁ ለቻናል ያድሽ ሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ በየጊዜው መለቀቃቸው ነገሮች እንዳይመልጡት ደውል መልእክቷን በመጫን ቤተሰብ ይሁኑ። ሰላማችሁ በእያላችሁበት ይብዛ። እቺን መልእክት ለአንዳንድ ወንዶች ሼር አድርጋችሁ አድርሱልኝ። እሱ ምንድነው? እባካችሁ ሴቶቻችን ለምን የሌላ ሀገር ዜጋ አገባ ብላችሁ ከመቃጠላችሁ፣ ከመናደዳችሁ፣ ከመቅናታችሁ በፊት ጭንቅላታችሁን አሰሩት። በእውነት የምሬን ነው። ጭንቅላታችሁን አሰሩት። ለቂጣችሁ መቀየሪያ ፓንት ሳይኖራችሁ 20 ሴት ያምራችኋል። ለምን? አንዷን በስራቱ ተንከባክ በመያዝ ያልቻልክ ሌላኛዋ ሴት ጋር ምን አለ? ሴቶች ሁሉም ሴቶች ናቸው። ነጭናጫ ናቸው፣ እንደዚህ ናቸው። እንደዚህ የእናንተ ባህሪ ነው። ጊዜ አትሰጣትም። ሴት ልጅ ካንተ የምትፈልገው ነገር ጊዜህን ብቻ ነው እና ፍቅርህን ብቻ ነው። ሌላ ምንህንም አትፈልግም። ሴት ልጅ አታከብሩም። አንዳንድ ወንዶች ማለት ነው ሴት አታከብሩም። ለሴት ልጅ ፍቅር አሰጣት አትችሉም። ጊዜ አትሰጧትም፣ አትንከባከቧትም፣ አታከብሯትም። ለምን? በእውነት የምሬን ነው የምላችሁ። እና ስለዚህ ማለት ነው ሴቶች፣ እኛ ደግሞ የሌላ ሀገር ዜጋ ብናገባ እንኳን አትናደዱ፣ ቢያገቡም አትናደዱ። በቃ ሰሞኑን በየዩቱቡ በየቲክቶኩ ምናምን ሴቶችም ወንዶችም፣ በተለይ ወንዶች ማለት ነው፣ ስራ ስሩ፣ ስፖርት ስሩ፣ ብር ያዙ። መጀመሪያ ማለት ነው ሴት ልጅ ላይ ከምንጠጠላችሁ በፊት ስራ ስሩ፣ ስፖርት ስሩ፣ ብር ይኑራችሁ፣ እራሳችሁን ጠብቁ፣ ኮንፊደንስ ይኑራችሁ፣ በራስ መተማመናችሁ፣ በተለይ ወንድ ልጅ በራስ መተማመን ይኑረው። በየኮሜንት ስር እየሄዳችሁ የምትሳደቡ ወንዶች ጭንቅላታችሁ ግን በጣም ነው የሚያሳስበኝ። ጤናኛ ናችሁ ግን ጭንቅላታችሁን አስተካክሉት። ኦኬ። ምክንያቱም ወንድ ልጅ ቆፍጠን፣ ኮራ፣ ጀነን ሲል ነው የሚያምርበት እንጂ በየኮሜንቱ ስር እየሄደ አንዲት አበሻ የሌላ ሀገር ዜጋ ወይም ፈረንጅ ወይም አረብ ስላገባች የሚሳደብ የሚናደድ ለምን? መጀመሪያ ጭንቅላታችሁን አስተካክሉ። ቆይ አንድ ሴት ለምንድን ነው የሌላ ሀገር ዜጋ የምታገባው? ፍቅር ስላሸነፋት ነው እንጂ ማንም ከሀገሩ ዜጋ ውጪ ማግባት የሚፈልግ ያለ አይመስለኝም። ስለዚህ እርግጠኛ ነኝ እዛ ሰው ጋር ከመሄደው በፊት ሌላ ፍቅረኛ ይኖራታል። ሶ ያ ፍቅረኛዋ ስላልወደደችው ሳይሆን ወይም ስላልተመቻችሁ ሊሆን ይችላል። አንዳንድ ነገሮች ላይ ፍቅር ስላልሰጣት፣ ስላልተንከባከባት፣ ስላልወደዳት፣ ጊዜም ስላልሰጣት ሊሆን ይችላል። ስለዚህ እባካችሁ እራሳችሁን አስተካክሉ። የሌላ ሀገር ዜጋ ሲያገቡ ሴቶች አትናደዱ። በቃ ራሳችሁን አስተካክሉ። በእውነት ሴት ልጅ ክብር ናት፣ እናት ናት፣ እህትክ ናት፣ ሚስትክ ናት፣ የልጆችህ እናት ናት። ስለዚህ ያንን በደንብ አስብ። በመጀመሪያ ደረጃ ያችንም ከምትነካካ ከምትልከሰከስ፣ አንድ ሴት በፍቅር ብትይዝ ግን ዘላለም ዓለምህን ደስተኛ አድርጋ ታኖረሃለች። ልክ እንደ ንጉሷ እየተንከባከበችክ ታኖረሃለች። ፍቅር ከሰጣት፣ ጊዜህን ከሰጣት፣ ከምንም በላይ ጊዜህን ከሰጣት በደንብ ትንከባከባለች። ግን እነዚህ ዝርክርክ ያለ ወንድ ያለ ምናምን ሲያወራ ንግግር ራሱ የሆነ ደሴታ ሴት የሆነ ነገር የሆነ ወንድ አያረ ወደዛ፣ በእውነት ማንም የሚፈልገው አይነት ወንድ አይደለም። በቃ ወንድ ልጅ ኮራ፣ ጀነን፣ ቆፍጠን ሲል ነው የሚያምርበት። ስለዚህ ብር ስሩ፣ ብር ያዙ፣ ስፖርት ስሩ፣ በቃ ብዙ ነገር። ስለዚህ አትናደዱ፣ አትቅኑ። እና ለማለት የምፈልገው ይሄን ነው። መጀመሪያ እስኪ ራሳችሁ ፓንት መቀየሪያ ብር ይኖራችሁ። አንድ ሱሪ አንድ አመት እየለበሳችሁ አንዳንድ ወንዶች ማለት ነው፣ እግዚአብሔርን አንድ ሱሪ አንድ አመት እየለበሳችሁ ገና 20 ሴት መቀየሪያ ያምራችኋል። የሌላ ሀገር ዜጋ ገባች እና ምን አገባችሁ? ከተፋቀሩ ከተዋደዱ ምን ይጨንቃችኋል እናንተ? መብቷ ነው፣ ካፈቀረችው መብቷ ነው፣ ታግባ። ምን ያናድዳችኋል እናንተ? ለምን እንደምትናደዱት ምን አገባችሁ? እንዴ ጉድ እኮ ነው በእውነት። እኔማ በጣም ነው የገረመኝ። ደግሞ በዛ ላይ እኮ በስመ አብ ዊቅናት ወይ ወንዶች ወይ ወንዶች። ለነገሩ እናንተ የጣላችሁትን ቃል ሌላ ሰው ሲያነሳው እኮ አይመቻችሁ። ቆሻሻ እንኳን ቢሆን ጥላችሁ ሌላ ሰው ሲያነሳው አይመቻችሁማ። በስመ አብ እንዴት ቀናላችሁ ለካ። በእውነት ቲክቶክ ላይ ምናምን ዩቲዩብ ላይ ኮሜንት ስር ሳነብ በብዛት ኮማቾች ወንዶች ናቸው።
በጣም በብዛት የሚኮመንቱት ወንዶች ናቸው። የሚኮመንቱት ኮሜንት ራሱ አጸያፊ አጸያፊ የሚያስጠላ የሚያስጠላ ኮሜንት ነው። ምን አገባችሁ? ቆይ ምን አስጨነቃችሁ እንዴ? ታግባ መብቷ ነው። እሷ ካገባች እሷ እንጂ የምትኖረው ያንን ህይወት እናንተ አይደላችሁም እኮ። እናንተ ሄዳችሁ አትኖሩላትም። እራሷ ናት የምትኖረው፣ ህይወቷን የምታስተዳድረው እራሷ ናት። እናንተ ምን አስጨነቃችሁ? በጣም የገረመኝ ነገር ይሄ ነው። ሄደ ቤቷን አታስተዳድርላትም፣ ሄደ አታፈቅራትም፣ ሄደ አትሰራላት። ምን አስጨነቅክ? መብቷ ነው፣ ታግባ። እሷ እንጂ የምትኖረው አንተ አይደለህም። ስለዚህ ጭንቅላታችሁን አሰሩት እስቲ፣ አስተሳሰባችሁን ቀይሩ። በእውነት አስተሳሰባችሁን ቀይሩ። ከዛ በኋላ ብትናገሩ እንኳን ያምርባችኋል። ይህ ጭቃ ተሳሰብ ይዛችሁ የምትሳደቡ ወንዶች ኮሜንት ስር በጣም ትዳብራላችሁ። በእውነት በጣም የሚያስጠላ ነው። ኤኒዌይስ ስለተከታተላችሁን ከልብ አመሰግናለሁ። በጣም ወዳችኋለሁ። ባይ ባይ።